ሰላም ጤና ይስጥልኝ ውድ አንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ማክሰኞ ሚያዝያ 26 ቀን 2014 ዓ.ም ምረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት ለከባድ ማጥቃት እየተዘጋጀ መሆኑን የቅድ መረጃዎች ሾልኮ ወጥቶበታል። በሱዳን አቅራቢያ 1000 የሚጠጋ የህወሓት ታጣቂ ለቀጣይ ማጥቃት እንዲጀምር በሚል ከግብፅና ሱዳን በኩል ከፍተኛ ውጥረት ላይ መሆኑን የሚጠቁም መረጃ ሾልኮ ወጥቶበታል። በተመሳሳይ ሁኔታ በአፋር አቅጣጫ ህወሓት ለሽብር ያሰለጠናቸው ታጣቂዎቹ በህወሓት በራሱ ላይ ውጊያ መክፈታቸውም ታውቋል። ህወሓት በአፋር ብቻ ሳይሆን በተመሳሳይ ሁኔታ በደቡብ ሳይቀር ያደራጃቸው ኃይሎቹ ራሱ ላይ እያመፁበት መሆኑን የሚገልጽ መረጃ ወጥቷል። በዝርዝር በዜናችን ይዘነዋል፣ ትሰሙታላችሁ። በታላቁ በህዳሴው ግድብና በኢትዮጵያ ግዙፍ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መከፈታቸውን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። በህዳሴው ግድብ ላይ የተነጣጠረው የሳይበር ጥቃትን ጨምሮ ሌሎችንም በዜናችን አካተነዋል። በሶማሌ ክልል የአልሻባብ ቡድን አባላት ለሽብር ጥቃት ሊያስገቡት የነበረው የጦር መሳሪያ መያዙ ተሰምቷል። በሰሞኑን ሃይማኖታዊ ሽፋን ባደረገ ቀውስ ምክንያት 6 ከፍተኛ ባለስልጣናት መታሰራቸው ተሰምቷል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ ጋዜጠኛ ጎበዜ ሲሳይ የታሰረበት ሁኔታ ላይ ዝምታቸውን ሰብረው ቅሬታቸውን አሰምተዋል። ምን አሉ የሚለውን ጨምሮ ትሰሙታላችሁ። የብዙዎች ኢትዮጵያውያን የገቢ ምንጭ የሆነው የሼህ አሊ አልሐሙዲን የመኋለ ለስላሳ ኢንዱስትሪ ማምረት ሊያቆም መሆኑ ተዘግቧል። ሞሃ ለምን ይህንን ከባድ ውሳኔ ሊያሳልፍ እንደሆነ ምክንያቱንም አሳውቋል። ምንድነው የሚለውን በዜናችንም ይዘነዋል። ከባህር ማዶ ቻይና አሜሪካና አጋሮቿ የጠየቋትን በመግፋት ከሩሲያ ጎን መቆሟን በተግባር ስታሳይ፣ የሩሲያ ጦርም ከባድ ማጥቃቱን በመድፍ ድብደባ ገብቶበት ምዕራቢያንን አስቆጥተው ውለዋል። ከሀገር ቤት እስከ ባህር ማዶ ያሉትን በዝርዝር እነግራችኋለን። አብራችሁን ሆኖ መልካም ቆይታ። በሱዳን አቅራቢያ 100,000 የሚጠጋ የህወሓት ኃይል ታጣቂዎቹ ለቀጣይ ማጥቃት እንዲጀምር በሚል ከግብፅ ግፊት መደረጉን የሚጠቁም መረጃ ሾልኮ ሲወጣ፣ በአፋር አቅጣጫ ደግሞ ህወሓት ለሽብር ያሰለጠናቸው ታጣቂዎቹ በራሱ በህወሓት ላይ ውጊያ መክፈታቸውም ታውቋል። የሽብር ቡድኑ ህወሓት ኃይል አፋር ውስጥ የእርስ በርስ ግጭት ለማስነሳት በሚል ስልጠና ሲሰጣቸው የነበረው የፌዴራሊስት ኃይሎች የሚላቸው ምክንያቱ ባልታወቀ ሁኔታ ትጥቅ ፍቱ ማለቱን ተከትሎ ከፌዴራሊስቱ ኃይል ጋር በተፈጠረው ችግር ከፍተኛ ውጊያ እየተካሄደ ሲሆን ከ50 በላይ የህወሓት ኃይሎችም ሸሽተው ወደ አፋር ዘልቀው በመግባትም በአፋር ልዩ ኃይል ትጥቃቸው እንዲፈቱ መደረጋቸውን ከስፍራው በወጣ መረጃ ለማወቅ ተችሏል። ህወሓት በተመሳሳይ ከወላይታና ከተለያዩ ብሔሮች ያስታጠቃቸው ኃይሎቹ ጋር ችግር ውስጥ ገብቷል ነው የተባለው። የጸብ መነሻው ይህ ነው ተብሎ ባይገለጽም ህወሓት የለመደውን በሁለት ስለት መብላት ማታለሉን ምክንያት ሊሆን እንደሚችልም ተጠቁሟል። በተያያዘ ዜና በሱዳን የሚገኘው የህወሓት ታጣቂ እስከ ሚያዝያ 27 2014 ዓ.ም ሀገር ውስጥ ካለው ታጣቂው ጋር በመቀናጀት ወደ ውጊያ እንዲገባ ከግብፅና ሱዳን በኩል ግፊት እየተደረገበት መሆኑን በሱዳን ውስጥ በመጠለያ ካምፑና በሌሎች አካባቢዎች ተበታትነው የሚገኙ ታጣቂዎቹን ወደ ኢትዮ ሱዳን አዋሳኝ እንዲሄዱ እየተደረገ መሆኑን ነው ከአካባቢው ሾልኮ የወጣው መረጃ ያመላከተው። በዚህም የተነሳ በሱዳን አሲራ አሊያም ፋሽጋ አካባ የሚገኝ ቦታ ላይ አልሀበሻ የተባሉ ቦታዎች የሚገናኙና በጀነራል ገብረ እዝጊ መስፍን ወይንም የመከላከያ መድፈኛ የነበረው ሰው ማለት ነው፣ በሱ የሚመሩ 1000 የሚሆኑ የቡድኑ ታጣቂዎቹን ወደ ደቡብ ሁመራና አብዱራፊ ለመንቀሳቀስ ዝግጅት እያደረጉ ሲሆን፣ በሱዳን ተባረክ አልሀ በተባለ ቦታ ላይ 700 የሚገመቱ ታጣቂዎቹ ደግሞ ወደ ሀገር ውስጥ ለመግባት ዝግጅት ላይ እንደነበሩ ተገልጿል የሚሉ መረጃዎቹ በስፋት ወጥተው ተመልክተናል። በሶማሌ ክልል የአልሸባብ ቡድን አባላት ለሽብር ጥቃት ሊያስገቡት የነበረው የጦር መሳሪያ መያዙ ተሰምቷል። በሶማሌ ክልል አፍዴራ ዞን ኤልከሪ ወረዳ ለሽብር ጥቃት ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት ከጦር መሳሪያና ጥይቶቻቸው ጋር በቁጥጥር ስር መዋላቸውን የሶማሌ ክልል ልዩ ኃይል አስታውቋል። የክልሉ ልዩ ኃይል በአፍዴራ ዞን ኤልከሪ ወረዳ ቦላ ቀበሌ ላይ ለሽብርና ብጥብጥ ዓላማ ወደ ሀገር ውስጥ ሊገቡ የነበሩ በርካታ ህገወጥ
የጦር መሳሪያና ጥይቶችን በቁጥጥር ስር መዋሉን አስታውቋል። በቁጥጥር ውስጥ የዋሉት በ18 ሳጥን የታሸገ 12600 የክላሽንኮቭ ጥይት፣ 6 አርፒጂ ባዙቃ እንዲሁም 2 ብሬል አሊያም መትረየስ መሳሪያና ጥይቶች መሆናቸውን ኢቢሲ በዘገባው ላይ አመላክቷል። መሳሪያውን ይዘው ወደ አገር ውስጥ ለማስገባት የሞከሩ የአልሻባብ ቡድን አባላት በቁጥጥር ስር የዋሉ ሲሆን መሳሪያዎችን ወደ ክልሉ በማስገባት ውከትና ብጥብጥ የመፍጠር ዓላማን አንግበው እንደነበር የክልሉ ልዩ ኃይል ገልጿል። ቀደም ባሉት ጊዜያት የክልሉ ልዩ ኃይል በተደጋጋሚ ወደ አገር ውስጥ የተለያዩ የጦር መሳሪያዎችና ፈንጂዎችን ይዘው ለመግባት የሞከሩ የአሸባሪ ቡድን አባላትን በቁጥጥር ስር መዋሉ የሚታወስ ነው። በህዳሴው ግድብና በኢትዮጵያ ግዙፍ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገልጿል። የሀገሪቱ ሰላምና እድገት በማይፈልጉ ሀገራት የሚደገፉ ድርጅቶች የህዳሴው ግድብ ግንባታን ለማስተጓጎል በማቀድ ብላክ ፒራሚድ ወር በሚል ስያሜ የሳይበር ጥቃት መክፈቱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛው ተናግረዋል። ይሁንና የጥፋት ዓላማው እቅድ ሲያሴሩ የነበሩት ሁሉ እንዳሰቡት እልማቸው ሳይሳካ ተጨናቅፏል ነው የተባለው። የፋይናንስ ተቋማቱ የሚጠቀምባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴውን ግድብ ለማስተጓጎል እንደተሞከረ ምን የተገለጸው ጥቃቶቹም በኢንፎርሜሽን ደህንነት አስተዳደር ጥብቅ ክትትል ምንም ጉዳት ሳያስከትሉ እንዲቋረጡና እንዲመክኑ መደረጋቸውን አስታውቋል። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ተጠናክረው ሊቀጥሉ እንደሚችል ይገመታል ያሉት ዶክተር ሹመቴ ግዛው ከዚህ በኋላም የሳይበር ምህዳሩን በመጠቀም ግድቡ በአግባቡ ኃይል እንዳያመነጭና እንዲቆም ጥረት እንደሚያደርጉም ይጠበቃል ብለዋል። ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግም ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየተሰራ መሆኑንም ነው የጠቆሙትም ግድቡን በተመለከተ ከአመራረት እስከ ግንባታ እቃዎች ማጓጓዣ የሚጠቃለሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋልን ብለዋል። በህዳሴው ግድብ ላይ የሚቃጡ የሳይበር ጥቃቶች እስካሁንም ምንም አይነት ጉዳት ሳያደርሱ እንዲመክኑ ቢደረግም አሁንም የፋይናንስ ተቋማት ላይ ተመሳሳይ ጥቃቶችን እየተሰነዘሩ መሆኑን አስታውቀዋል። የፋይናንስ ተቋማቱም ከእነዚህ አይነት ጥቃቶች ራሳቸውን ለመጠበቅና ለመከላከል አስፈላጊ የሚባሉ ዝግጅቶችን ማድረግ አለባቸው ሲሉ አሳስበዋል። ከጎንደር የጸጥታ ችግር ጋር በተያያዘ ኃላፊነታቸውን ያልተወጡ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ተገለጸ። በጎንደር ከተከሰተ የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮ በየደረጃው ከሕዝቡ ከፖለቲካ አመራሩና ከጸጥታ መዋቅር ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያ እና የእርምት እርምጃ እንደሚወሰድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረ የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከ6 ክፍለ ከተሞች የተወጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማው ነዋሪዎች ተከስቶ በነበረው ጸጥታ ችግር ዙሪያ ተወያይተዋል ተብሏል። ነዋሪዎቹ በውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለበት የጸጥታ መዋቅሩ ስራዎች መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩን፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግር መኖሩን፣ አወዛጋቢ የቤተ እምነት ቦታዎች ይዞታ ላይ አፋጣኝ ውሳኔ አለመሰጠቱ ዋና ዋና ችግር መሆናቸውን ጠቁመዋል። ጎንደርን ስናፈርስ ኢትዮጵያ እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎችም በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ እነዚህን አፍራሽ ኃይሎችን በተጠናከረ የደህንነት ስራና በህዝብ ተሳትፎ ማጋለጥና ለህግ ማቅረብ ይገባልን ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልእኮ ያላቸው አካላትን በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባም ነዋሪዎቹ አሳስበዋል።
በጋዜጠኛ ጎበዜ ሲሳየስ ሩኔታ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ስጋታቸውን ገለጹ። ጋዜጠኛ ጎበዜ ሲሳይ ከትላንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን ገልጸው መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም የገለጹት ኮሚሽነሩ ዶክተር ዳንኤል በቀለ በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሎ የፕሬስ ነጻነት አንዱ አካል መሆኑን በመጠቆምም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ላይ ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። ለዚህም የታክስ፣ የወጪ፣ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችንም በማሳያነት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደምም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ ነበር። የጋዜጠኛው እስርን በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋ የመግለጫ እንደሌለ የአልአይን ዘገባ ያመላክታል። የሼህ አሊ አልሐሙዲን የሞሃ ለስላሳ ኢንዱስትሪ ማምረት ሊያቆም ሆኖ ተዘገበ። የሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጫለሁ ሲል ዘግቧል። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ኩል የተፈጥሮ ማዕድን ውሃን ያሉ መጠጦችን በማምረት ታዋቂ የሆነው ሞሃ አሁን ላይ የማምረት ሂደቱን አቁሟል ነው የተባለው በካፒታል ጋዜጣ በወጣው ዘገባ። የካፒታል ጋዜጣ ምንጮች እንደሚጠቁሙት ከሆነ ኩባንያው ምርቱን ለማቆም የተገደደው ለምርቶቹ የሚሆን ጥሬ ዕቃ እጥረት ስላጋጠመኝ ነው ብሏል። እንደ ካፒታል ምንጮች ከሆነ ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጭ ምንዛሬ እጦት ሳቢያ ከአቅሙ በታች በሳምንት 3 ቀን እየሰራ የነበረ ቢሆንም አሁን ባለው ሁኔታ ግን ለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ በሙሉ ማቆሙ ነው የተነገረው። ችግሩ እስኪስተካከል ድረስም ሰራተኞቹ እረፍት እንዲወስዱ መደረጋቸው ተገልጿል። ይህ ችግር በዚህ ከገፋ ግን የሰራተኞቹም ሆነ የሀገሪቷ ኢኮኖሚ ላይ የሚያደርሰው ተጽዕኖ ከፍ ያለ መሆኑ ሊታሰብበት እንደሚገባ ዘገባው አመላክቷል። ቻይና ከሩሲያ የምትገዛውን የነዳጅ መጠን በ60 በመቶ ስታሳድግ ሩሲያም ከባድ የመድፍ ድብደባን አድርጋ ውላለች። ሩሲያ ከጎረቤቷ ዩክሬን ጋር ጦርነት ከጀመረች 2 ወር ያለፉት ሲሆን እስካሁን 6 ሚሊዮን ገደማ ዩክሬናውያን ሀገራቸውን ጥለው ተሰደዋል ተብሏል። በጦርነቱ ምክንያት አሜሪካን ጨምሮ ምዕራቢያን ሀገራትና ሌሎች አጋሮቻቸው በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ይህም እስካሁን ከታየው ከባዱ የተባለ ሲሆን በምድር ላይ እንደዚህ አይነት ማዕቀብ ያስተናገደ ሀገር ስለመኖሩም ብዙዎች ስጋታቸውን ይገልጻሉ። ማዕቀቡ በዋናነት ሀገራት የሩሲያ ነዳጅን እንዳይገዙ የሚያስገድድ ቢሆንም ቻይና ግን የነዳጅ ግዥዋን በማሳደግ ላይ ተገኝታለች። ቻይና ባሳለፍነው ተመሳሳይ ወራት ላይ ከሩሲያ የገዛችው የነዳጅ መጠን ከዘንድሮ ጋር ሲነጻጸር በ60 በመቶ ማደጎን ሩሲያ ቱዴይ አርቲ ዘግቧል። አሜሪካና ምዕራቢያን ሀገራት ቻይና በሩሲያ ላይ ማዕቀብ እንድትጥል ቢጠይቁም ቤጂንግ ግን ማዕቀቡ የሩሲያንና ዩክሬንን ጦርነት አያስቆምም ስትል ተናግራለች። አሜሪካ በበኩሏ ከሩሲያ ጋር ንግድ የሚፈጽሙ ሀገራት ከድርጊታቸው እንዲቆጠቡ ማዕቀቡንም ካላከበሩ ማዕቀብ እንደሚጣልባቸው አሳስባ ነበር። የአሜሪካንን ማሳሰቢያ ውድቅ ያደረገችው ቻይና ከሩሲያ ነዳጅ መግዛቷን እንደምትቀጥልም አሁንም ገልጻለች። ይህ በእንዲህ እንዳለ የሩሲያ ጦርና ሩሲያን የሚደግፉ ኃይሎች የዩክሬኗን ማሪዮፖል ከተማና የኢንዱስትሪ ማዕከላቷን በሮኬት መደብደብ ጀምረዋል። ድብደባው የተጀመረው ንጹሃን ከተማዋን ለቀው እንዲወጡ ከተደረገ በኋላ መሆኑን ዘገባዎች ጠቁመዋል። አንድ አፍታዎች ነን። የለዜና ይጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።